وهو مسؤول على فكلكم راع وكلكم مسؤول متفق عليه ሁላችሁ እረኞችናችሁ ጠባቂዎችናችሁ እረኛ ከተደረጋችሁበት ጠብቁ ከተባላችሁበት ነገር ሁሉ ተጠየቃላችሁ አሉ። አቺብ ሁላችሁም ያገር መሪ እረኛ ነው ይጠየቃል። የቤት አስተዳዳሪ እረኛ ነው ይጠየቃል። ሴት በባሏ ንብረት ቤት ቁሳቁሶች እቃ ላይ እረኛ ነች ትጠየቃለች። ሰራተኛ ባሪያ በነበረበት ሴንቸሪ አሁን የቤት ሰራተኛ ልትሆን ትችላለች። ዘበኛ ሊሆን ይችላል። ሐላፍትና ተሰጥቶታል። አጓድልሃል በትክክል ተወጣሃል ይጠየቃል። ሁላችሁም እረኞች ናችሁ ሁላችሁም ትጠየቃላችሁ አሉ። ከዚህ ጥያቄ ለማምለጥ ሁላችንም ፍትሃዊ የሆነ ማስተዳደርን ማስተዳደር አለብን ማለት ነው። እረኝነት ዘበኝነት ጠባቂነት ቀላል ነገር እንዳይመስለን የምናስተዳድራቸው የምንጠብቃቸው የምንከባከባቸው ሐላፍትና የተሰጠንባቸው ነገሮች በትክክል ካላስተዳደርን ነገ የውመል ቂያማ እሳት እንድንገባ መንስኤ ይሆናል። السبب التاسع تصوير ما فيه روح من انسان او حيوان عجيب هيوت يالو النجر مقرص بكاميرام يهون بفيديو بجيم يهون بليلا نجر لببلو هيوت يالو النجر مكنيات كالن انجي فوتو مانسات مقرص لجهنم يابقال لببلو زيغا نجروچ اندايم تاتوبن تصوير يميلو كلن يمكاتتال بجيم يهون بكاميرام يهون بفيديو يهون ካሜራው ትክክለኛ ካሜራም ይሁን ለፎቶ ተብሎ የተዘጋጀ የሞባይልም ይሁን ነገር ግን ፓስፖርት መታወቂያ እነዚህን የመሳሰሉ ነገሮች የትምህርት ቤት ሰርቲፊኬት ያለ ፎቶ ሊገኙ የማይችሉ ነገሮች ከሆኑ ለነዚህ ነገሮች መነሳት ይፈቀዳል። ሊማዛ لأن الضرورات تبيح المحظورات ክልክላት የሆኑ ክልክል የሆኑ ነገሮች እነዚህን ነገሮች እንድንሰራቸው መንስኤ የሚሆኑ ችግሮች ከተፈጠሩ ይፈቀዳሉ። ነገር ግን በልኩና ዛሬ ፌስቡክ አለ ዋትስአፕ አለ ስካይፕ አለ ባይሎክስ አለ ታንጎ አለ ቫይበር አለ ላይን ፍሪ ኮል ሜሴጅ አለ አረ ተዘርዝሮ አልቅም። እነዚህ ላይ ለመለጠፍ ፎቶን መነሳት እነዚህ ላይ ሼር ለማድረግ ፎቶ መነሳት ضروري አይደለም አስቸጋሪ አንገብጋቢ ነገር አይደለም። እርስ በርስ ለመላላክ ፕሮፋይል ላይ ለማስቀመጥ የፕሮፋይል ፒክቸሩን ፎቶ ለማድረግ ያማሩ ፎቶችን መጠቀም ፎቶን ያነሱ ለዚህ ነገር መጠቀም ያስጠይቃል አማመ ረቢል ዓለሚን። አንዳንድ ዑለማዎች አሁን ያለው በካሜራም ሆነ በሞባይልም ሆነ በቪዲዮ የሚነሳው ዛቻ አዘል የመጡ ሐዲሶችን እነዚህን አካተተም ያሉ አሉ። ሆኖም ግን የሚነሳበት ዓላማው ምንድነው የሚለው ጥያቄ ውስጥ ይገባል ነው የሚሉት። ዋናው ሐዲስ የመጣው በእጅ ለሚነሳውና ዓላማው በዚያን ጊዜ የነበሩት ሊያመልኳቸው የሚፈልጉትን እንደ አውል ታድርገው ያስቀምጧቸዋል። በእጅ የተነሳ ቅርጽ አቅርጾች ራስ ነው ስዳስሱት የፊቱም ራስን ታገኙታላችሁ እጁንም ሁሉንም ነገር የምትነኩት ነገር። አሁን ያለው ግን በሞባይልም ሆነ በካሜራም ሆነ በቪዲዮ የሚቀረጸው ጥላ ነገር ነው ራስን መስታወት ውስጥ እንደምታይ ነው ነው የሚሉት ለማዎች። ሆኖም ግን ለምንድነው ፎቶ የምትነሳው ዓላማህ ምንድነው ነው? ዓላማው ቅድም ከተጠቀሰው ጋር ከሆነ እዚህ ውስጥ አይገባም። አለበለዚያ ግን ዝም ብለን እናነሳ ከሆነ የሚቀጥለው ሐዲስ ውስጥ እንገባለን ማለት ነው። ሰውም ሊሆን ይችላል እንስሶችም ሊሆኑ ይችላሉ አራዊቶችም ሊሆኑ ይችላሉ ነፍሳቶችም ሊሆኑ ይችላሉ የሚነሱት ያለ ምክንያት ግን አያስፈልግም። فعن رسول الله صلى الله عليه وسلم قال كل مصور في النار يجعل له بكل صورة صورها نفسا فتعذبه في جهنم متفق عليه.
እያንዳንዱ ሱራ ምስል የሚያነሳሰው እሳት ውስጥ ይገባል አሉ። ኩሉ ሙሰውሪን ፊናር አቲብ هذه من الفاظ العموم ነው ነው የሚሉት ኩሉ ሙሰውር ሁሉም ፎቶ አንሺ እሳት ውስጥ ነው አሉ። ቅድም የተባሉት ብቻ ናቸው የሚወጡት። ለእያንዳንዱ ላነሳው ምስል ፎቶ ነፍስ ይደረግበትና እንዲያሰቃዩት ይደረጋል እሱም ጀሃነም ውስጥ። ስለዚህ ከፎቶ ጋር እንዳንቀልድ ውዲቷ አህቴ ፎቶሽን ምስልሽን አንስተሽ ቀርጸሽ ፌስቡክ ላይና የተለያዩ የኢንፎርሜሽን መቀባበያ ወይዎች ላይ መንገዶች ላይ መለጠፍሽ ያንቺ ተቃራኒ ጾታ የሆነ ወንድ ባንቺ የተነሳ አደጋ ላይ ይወድቃል። ውድ ወንድሜ አንተም እንደዛው ለተቃራኒ ጾታ ፈተና መሆን ያስጠይቃል። ባንቺ ፎቶ የተነሳ ባንቺ ምስል የተነሳ እንቅልፍ የሚያጣ ወንድ ይኖራል። መቆጣጣራተቺም ፕሮፋይልሽ ላይ የለጠፍሽው ያንቺን ምስል ሴቭ አድርጎ ሞባይል ውስጥ ሲተኛ ያንቺን ስክሪን ሞባይሉ ላይ አድርጎ እያየ እንቅልፍ ሊያጣ ይችላል። ለምን ባንቺ የተነሳ ወንድምሽን አደጋ ውስጥ ጥዩአለሽ? አላህን ልትፈሪ ይገባል። አንተም እንደዛው አላህን ልትፈራ ይገባል። ያየኸውን የምርጥ ሴት ፎቶ ሞባይል ውስጥ በማስቀመጥ ራስህን አታሰቃይ። የዱንያ ሴት ሴት ናት ምን ግዜም ቅርታ አርጉልኝ እየናኳቸው አይደለም። የዱንያ ወንድ ወንድ ነው እየናኩት አይደለም። አገራችን አይደለችም ዱንያ መሸጋገሪያ ድልድያችን ናት። መሸጋገሪያ ድልድይ ላይ በእሳት መጫወት አያስፈልግም። በሰላም መሻገር ብቻ ነው የሚያስፈልገው። ድልድዩ ያሻግረኛል አያሻግረኝም ሳትሞክረው አትገባበትም አይደል እንዴ? ትልቅ ወንዝ ላይ እንጨት ከሆነ የተደረገው መሸጋገሪያ መጀመሪያ ተሞክረው አለ አይደል? ይነቃነቃል አይነቃነቅም? ዶሮ ወደ አኺራ የምታሻግረን ድልድይ የሚያሻግረን ድልድይ ዱንያ ላይ ተጥሏል። መሸጋገሪያው አንተ ነህ የምትሰራው አንቺ ነሽ የምትሰሪው። ስለዚህ የፎቶን ነገር አደራ የፎቶን ነገር አደራ የፎቶን ነገር አደራ ጥንቃቄ ያስፈልጋል። ምክንያት ካለን ከምክንያት ጋር ከተያያዘ ችግር የለውም። ከዛ ውጭ ግን በፎቶ እንዳንቀልድ። ጥሩ አስረኛው መንስኤ ኩራተኛ ትዕቢተኛ ሐቅን አልቀበልም ማለት ጨቋኝ ጨካኝ እነዚህ ባህሪያቶች የጀሃነም ሰዎች ባህሪያቶች ናቸው። ልብ በሉ ረሱል አለይሂ ሰላቱ ወሰለም ምን አሉ? الا اخبركم باهل الجنه كل ضعيف متضعف لو اقسم على الله لابره الا اخبركم باهل النار كل عتل جواظ مستكبر رواه البخاري ومسلم يجنت ሰዎች ለንገራችሁን አሉ። ደካማ ሰዎች ደካማ አድርገው የሚይዙት የበታች ራስን አድርገው የሚመለከት ሰዎች የሚንቁት እሱ ግን አላህ ዘንድ ቦታ ያለው ጌታዬ እንዲህ ያደርግልኛል ብሎ ከመአለ አላህ Subhanahu Wa Ta'ala የሚያደርግለት የጀነት ሰዎች ይሄን ይመስላል ባህሪያታቸው። የጀሃነም ሰዎችን ባህሪ ደግሞ ለንገራችሁ አሉ። كل عتل عتل مالت الشديد الغليظ الذي لا يلين للحق ولا للخلق لحق راسن تجيا لا درجه لفطوران راسن ما تنانس تكان برتو حيلنيا مشكر مالت جواب سستام يمچرشا موسد انجي مسطت ما ياوق مستكبر كراتنيا انذي ناتشو حق سيمطالت ما يقبل ثون مينك انذي بحرياتوج يجحنم سوج بحرياتوج ناتشو